የውስጥ ልዩነቶቻችንን ወደ ጎን በመተው ና በአዶድል ላይ የታየውን ሀገራዊ አንድነት በመላበስ ሀገርን ማሻገር እንደሚገባ ምሁራን ተናገሩ ኢትዮጵያ የውጭ ግንኙነት ፖሊሲዋንና የዲፕሎማሲ አካሄዷን በማስተካከል አላስፈላጊ የሆነ የውጭ ጣልቃገብነትን መከላከል እንደሚገባትም ምሁራኑ ገልጸዋል የዚህንም ዜና ዝርዝር ከጌታቸው ገደፋውን እንከታተል ኢትዮጵያዊ ልብ ላለው ሰው ሁሉ ስለ አድዋ ሲሰማና ሲወራ ልቡ በኩራት ይሞላል መንፈሱ ይነቃቃል ኢትዮጵያን ብቻ አይደለም በየትኛውም አለም ያለ በቂ ግዛት ቀንበር ፍዳ ያየ የትኛውም የሰው ዘር ጭምር እንጂ ይህ ታላቅ ድል ከኢትዮጵያውያንም አልፎ ለመለው አለም ጭቁን ህዝቦች በርካታ ትሩፋቶችን አበርክቷል የቀለም ልዩነትን መሰረት ያደረገውን የብቃት ልዩነት አስተሳሰብ ፉርሽ ያደረገና የነጻነት ትግልን ያነቃቃም ሆኖ ይዘክራል ያድዋ ድል የኢትዮጵያ ብሔራዊ ክብር ማህተም የጥቁር ህዝቦች የነጻነት ተጋድሎ ቀንዲልም ነው አውሮፓውያን የበላይ አድርገው ራሳቸውን በሚቆጥሩበት ዘመን እንደዚህ አይነት ድል መገኘቱ በወቅቱ የነበረውንም የአውሮፓውያን አስተሳሰብ የቀየረ አፍሪካውያንም በጸረቅኝ ግዛት ትግሎ ላይ እንዲነቃቁ አድርጓቸዋል ለካ ጥቁር እንደ ነጮቹ ሀይል አለ ለካ ጥቁር ጦረኛ ነው ለካ ጥቁር ነጭን ያሸንፋል ለካ አልንበረከክም ማለት ነፃነትን ያስገኛል የሚል ምሳሌ የሰጠ ስለሆነ ነው እንደምታ ነበር አፍሪካውያን በተለየ አጠቃላይ ደግሞ ለጥቁሮች ጭቆና ውስጥ ለነበሩ በሙሉ ዋና መነሻ ነጻነታቸው ማግኛ ቤዝ ሆኖ ያገለገለ ነው። በአድዋ ጦርነት ጣሊያን ድል ለማድረግ የነበረው የመተባበር መንፈስ ብሔርና ሃይማኖትን የተሻገረ በመሆኑ ለድሉ መገኘት ትልቅ ፋይዳ ያለው እንደነበር ታሪክ ይመሰክራል በወቅቱ የነበሩ መሪዎች የመሪነት ጥበብ ቁልጭ ብሎ የታየበትና የውስጥ ልዩነቶች ቢኖሩም እንኳን ወደ ጎን በመተው በአገር ጉዳይ ላይ አንድ በመሆን ውጤት የተመዘገበበት ድል ነው አድዋ አድዋ አፍሪካኒዝም እንቅስቃሴ መስፋፋትም ትልቅ አስተዋጽኦ ያበረከተ ድል ሆኖ ይዘከራል ፋዋጁ አመልህን በጉያ አለኩ ስንቅህን ባያ ሲሄድ እኮ ምን ያክል ነው የሚከፈለኝ ስንቅ ምን የለም ስንቁን ራሱ አዘጋጅ ሄደ እና ይሄ ራሱ አመልህን ውስጣዊ አመልህን ውስጣዊ ችግርህን በጉያ ግን የመጣው ደግሞ እጅግ በጣም አስፈሪና ማንነትን ሃይማኖትን ሀገርን አንድነትን የሚንድ ስለሆነ የመሪዎች ሚና ሁሉ አስተሳስረው ሂደው ድል ተቀላጅተው ይመለሳል አግባብ ያለው ስርዓት የመገንባት በብሔር በብሔረሰብ በምናምን በመንደር በጎጥ በምናምን በምናምን በቋንቋ ተናጋሪነት በከልቸር በምናምን ራስን ከፋፍለ እንደገና ወደ ትንሽነት ከመውረድ ይልቅ ወደ ትልቅነት እውነትም የፓን አፍሪክን ምሳሌ እንደምንሆን እውነትም የነፃነት ቀንዲል እንደሆን ለማሳየት በሚሞክር ነገር ላይ ጊዜያቸውን ስራቸውን ቢያባክኑ ደስ ይለኛል አገራዊ ጉዳዮቻችን ላይ ልዩነታችንን ወደኋላ ብለን አንድ ላይ ልንሰለፍ ይገባል መሪዎቻችንም ትኩረት አድርገው መስራት ያለባቸው አገራዊ አንድነትን ከማጠንከር አኳያ ነው አገራዊ አንድነት ሲጠነክር የኢኮኖሚ እድገትን በቀላሉ ማስመዝገብ ይቻላል ስለዚህ ቀደም የነበሩ ነገስታቶች ጥሩ የነበራቸው ጎን ምንድን ነው አገራዊ አንድነትን የማጠናከር ግንዛቤ ወይም አገራዊ አንድነትን የማጠናከር ሂደት ላይ በአንዳንድ ነገስታቶች ጥሩ ነገር ሰርተዋል ማለት ይቻላል በህዝቦች መካከልም ወደ አንድ የመንጣት ሀሳብ ያለ ኢትዮጵያ ባድዋ ድል ነጻነቷንና ሉዋላይነቷን አስከብራ የኖረች ሀገር ብትሆንም አሁንም ግን በተለያየ ደረጃ የሚገለጽ የእጃ ዙርቅኛ አገዛዝ አስተሳሰብና ተግባር ስለመኖራቸው በምሁራን ይገለጻል በተለይም የውጭ ግንኙነት ፖሊሲዋ በተጠናና አስተውሎት በተሞላበት መንገድ ሊሆን እንደሚገባም ምሁራን ይመክራሉ በሳል የዲፕሎማሲ ተግባራት ላይ በትኩረት ሊሰራና የነጮች ጣልቃ ገብነትም በጥንቃቄ ሊታይ እንደሚገባም በማሳሰብ የውጭ ግንኙነቷን መስመር ማስያዝ አለባት ኢትዮጵያ በተለይ ለኢትዮጵያ ይጠቅማሉ ከተባሉ ሀገሮች ጋር ሰፊ የሆነ ግንኙነት እያደረጉ ሌሎች ጣልቃ ገብነቶችን በመቃወም ማስተካከል ይቻላል ከማንም ጋር ጠላትነት ማስፈልጎ ለምሳሌ በምሳሌ ማስረዳት ይቻላል በገለልተኝነት መቀመጥ ይቻላል የትልቁ አገር አጋር የትንሹ አገር አጋር ብሎ እራሱን መስጠት የግድ አይፈልግም ዘዴ ካለ በመሀከል ላይ ሆነ ሁለቱንም መሄድ ይችላል ይሄ በጣም በሳል ዲፕሎማሲ ይፈልጋል በዛ አይነት የዲፕሎማቲክ ጥበብ የነጮችን ጣልቃ ገብነት በተቻለ አቅም አርምስ ለን ጊዜ ራቅ አድርገህ ይዘህ አገር ውስጥ በሚመለከት ለዋላነትም በሚመለከት ጉዳይ ላይ የነሱ ሴይ እንዳይኖረው ማድረግ የዛሬው ትውልድ ታዲያ የውስጥ ልዩነቶችን ወደ ጎን በመተው በሀገሩ ጉዳይ ላይ አንድ በመሆን የአባቶቹን ታሪክ በመስራት ሀገሩን ሊያሻግር ግድ ይለዋል